ማታ ከመሸቱ 3 ሰዓት ተኩል እዚህ ገኛለሁ ከዛ 4 ሰዓት ላይ ወደ ድሬዳዋ አሁን እንግዲህ ከመሸቱ 3 ሰዓት ነው ስለዚህ ባቡር ጣቢያ ደርሻለሁ እንግዲህ ወደ ድሬዳዋ ልሳፈር ነው አለባበሴ ራሱ የነሱን ይመስላል መሰለኝ ስለዚህ አብራችሁኝ My first experience with train is my experience. So, I'm so excited. Okay. ይሄው ሄ ባቡር ስቴሽን ባቡሩ የሚመጣበት ቦታ ነው ሀዲዱ ይታያችኋል መሰለኝ ባቡሩ ሲመጣ እንግዲህ ያሳያችኋለሁ ውድ ባቡር ባክህና ባቡር እንደምን ተቀበላለኝ እንግዲህ በባቡር ይሄድ ነው እየተቋዘ ነው እንግዲህ መጀመሪያ ጉዟችን ስለሆነ ባለማው በጣም ብዙ ነገሮች ተፈጠናል አይቱ ምን ነው We'll be right back.
ሰማይ ምድር ዞሮብኝ ነክቷል። አዳር ባብስ ደቂቃ ይቀራል። ነጋ ሃይ ሳተኝኔ ነጋ ፕሪቲ ያለሽ ነው አንተ ዘባለ ያለው ድሬዳዋ ደርሻለሁ።